عرابيان مقرا فسر كقطر عسران ديقا كهناتم هلوم إلت إلت إيا قلقلة هاتياتن إلياس وقدو كتو إيما يتشلوتن النزيان مسواتوش بزو جيزي إيا قربة قومو لقاتل አዎ ቀጥ እስከ 14 እሺ ብዙ ጊዜ እያቀረበ ቆሟል። እርሱ ግን ስለ ኃጢአት አንድን መስዋዕት ለዘላለም አቅርቦ በእግዚአብሔር ቀኝ ተቀመጠ። ጠላቶቹም የእግሩ መረገጫ እስኪያደርጉ ድረስ ወደፊት ይጠብቃል። አንድ ጊዜ ማቅረብ የሚቀደሱትን አንድ ጊዜ በማቅረብ የሚቀደሱትን የዘላለም ፍጹማን አድርጓቸዋልና። ቃሌው ታሰማለ። ይበቃል፣ እናቴ ተባረኪ። እንግዲህ ሁለተኛው ሀሳብ ንጹህ ህሊና በውስጣችን ሊገኝ የሚችልበት ወይም ደግሞ የምናውቅበት ሌላው ነገር ምንድን ነው? የጌታችን የመድኃኒታችን የኢየሱስ ክርስቶስን ስራ በማየት ይሄ ንጹህ ህሊና የመጣው ቅድም እንዳለው የመጀመሪያው በእግዚአብሔር ፈቃድ ነው። አሁን ደግሞ በክርስቶስ ስራ እንደሆነ ይሄ ክፍል ይነግረናል ማለት ነው። እንግዲህ በጌታችን በመድኃኒታችን በኢየሱስ ክርስቶስ ስራ ካህናትም ሁሉ ዕለት ዕለት እያገለገለ ኃጢአትን ሊያስወግዱ ከቶ የማይችሉትን እነዚያን መስዋዕቶች ብዙ ጊዜ እያቀረበ ቆመዋል አለ። እርሱ ግን ስለ ኃጢአት አንድ መስዋዕት ለዘላለም አቅርቦ በእግዚአብሔር ቀኝ የተቀመጠ ጠላቶቹም የእግሩ መረገጫ እስኪደረጉ ድረስ ወደፊት ይጠብቃል ነው። አንድ ጊዜ በማቅረብ የሚቀደሱትን የዘላለም ምን አድርጓቸዋል? ፍጹማን አድርጓቸዋል። እኔ አይደለሁም ያልኩት መጽሐፉ ነው። ሰው መቼም ከእግዚአብሔር ጋር መጣላት ካልፈለገ በስተቀር ይህንን ቃል አልቀበልም ካለ ከእግዚአብሔር ጋር መጣላት ካልሆነ በስተቀር ሌላ ምንም ሊሆን አይችልም። ምክንያቱም እንደምታውቁት ዓለም በቲፎዞ ነው የሚያምነው። ብዙሃኑ ያለውን ያምናል፣ መንፈስ ቅዱስ ያለውን ሳይሆን። አንዱ መንፈስ ቅዱስ የሚሰማው ጠፍቷል። የሚሰማው ቢኖር ዓለም ሁሉ በዳነ ነበር። አንድ ጊዜ በማቅረብ የሚቀደሱትን የዘላለም ፍጹም አድርጓቸዋል። መንፈስ ቅዱስ ደግሞ ለዚህ መሰክርልናል እኮ ነው የተባለ ምስክር ነው። ይኸውላችሁ ከ11 እስከ 12 ያሉ ቁጥሮች ሰፋ ባለ ሁኔታ የእግዚአብሔርን ፈቃድ የተፈጸመበትን የክርስቶስን ስራ ያሳየናል። የእግዚአብሔር ፈቃድ አሁን ደግሞ በክርስቶስ ስራ ውስጥ በደንብ እናየዋለን ማለት ነው። ክርስቶስንና የእርሱን ስራ የሚያመለክት ነው። እንግዲህ ምንድን ነው? ኃጢአት ያደረግን ነበርን። ከኃጢአታችን የተነሳ ደግሞ ለዚህ ስራ አስፈላጊ ምክንያት እንዲሆን ሆኖ አሁን በኃጢአታችን ምክንያት ጌታችን ኢየሱስ ክርስቶስ ከመጣ የእኛ ድርሻ እዚህ ውስጥ ምን ነበረ ያለን እንደሆነ አንዳች ድርሻ አልነበረንም። ምንም የተሳተፍነው ከሞቱ ጋር የተሳተፍነው ድርሻ የለም። የሰው ልጅን ለማዳን ሲመጣ እናግዝሃለን፣ በዚህ ነገር እንሳተፋለን ያለው ነገር የለም ጌታን። ስለዚህ ከሀሳብ መውጣት አለብና ከስጋ ሀሳባችን ከብልጣብልጥነት ሀሳብ መውጣት አለብን። የሆነ ሎጂካልን አስቦ በቃ ኃጢአት ካለብህ ይፈረድብሃል ከሚለውን ሀሳብ ሳይሆን እግዚአብሔር ኃጢአትን አይወድም። ነገር ግን በኃጢአት እንዳንኖር ንጹሕ ሕሊና ደግሞ እንደሰጠን እናውቃለን። ያ ማለት ምን ማለት ነው? በኃጢአት እንዳንከሰስ የሚያደርግ ሁቺስ ምን ማለት ነው? ከኃጢአት እንዳንከሰስ የሚያደርግ ከሆነ ልንበረታ፣ በቅድስናና በጽድቅ ልንኖር ብርታት እናገኛለን ማለት ነው።
ተስፋ በመቁረጥ እኔ የማልረባ ነኝ፣ እኔ ብዙ ድካም አለብኝ፣ ሰው ደካማ ነው፣ ይኸው ደከም የሚሉት ምክንያቶችና ሰበቦች ወደ ታች የሚያወርዱ እንጂ የእግዚአብሔርን ክብር እንድናይ የሚያደርጉ አይደለም። ከዛ ይልቅ እኔ የንጉሥ ልጅ ነኝ ማለት ጥሩ ነው። ምክንያቱም የንጉሥ ልጅ በማይረባ ሁኔታ በማይረባ ስፍራ አይገኝም፣ አባቱም አይፈቅድለትም። አንተ ፕሮቶኮልን አስተካክል፣ ከነገሌ ጋር ከነገሌ ልጆች ከነገሌ ልጆች ጋር ኑር እንጂ እንደ ዝም ብለህ አትውረድ ይላል እኮ አባትም እኮ እናትም እንደዛ ፕሮቶኮሉን ትጠብቅለታለች። እንደዛ ማለት ነው። የንጉሥ ልጅ ነን፣ ያውም የነገስታት ንጉሥ የእግዚአብሔር ልጆቹ አድርጎናል። ስለዚህ በእምነት እንድንቆም ነው የሚነግረን። በእምነት ቆመን የእግዚአብሔር ማዳን እንድናይ ማለት ነው። ቁጥር 11 ላይ የአይሁድ መስዋዕት ፍጹም ተስፋ የሌለው እንደሆነ ያሳያል አይደል እንዴ? እንግዲህ ምንድን ነው የቆየ ነው እንደምታውቁት የብሉይ ኪዳን ሀሳብ ነው አይደል እንዴ? የብሉይ ኪዳን ትእዛዝ ነው። በምዕተ ዓመት በዓመተ ምሕረት ሳይሆን በዓመተ ዓለም በነበረ ጊዜ የሆነ ነው። እያንዳንዱ የአይሁድ ካህን ፍጻሜ የሌለውን ስራቸውን ያከናወኑባቸውን ቀናት በሙሉ እነዚህም ሁሉ ዳሶ ነው ያስቀመጠልን። ወገኖቼ ይህ ሰፊ የሆነ እንግዲህ በጣም ስፋት ያለው ነው። ራሱ ራሱን ስታጠኑት ራሱ ብሉይ ኪዳንን ኦሪትን ራሱ ስታጠኑት በቀላሉ ከአዲስ ኪዳን በበለጠ ሁኔታ የሚፈጅ ነው። የሚገርማችሁ ግን እያንዳንዱ ነገር ለሚመጣው ነገር ሁሉ ምሳሌ፣ ትንቢታዊ ምሳሌ ሁሉ ያላቸው ናቸው። በቤተ መቅደስ ውስጥ ያሉት ነገሮች፣ የሆነው ነገር፣ የሚሰዋው ነገር፣ የሚደረገው ነገር ሁሉ ሊመጣ ያለውን ክርስቶስን የሚያሳዩ ናቸው። ስለዚህ አሁን እነዚህ ሁሉ የሚያሳዩ ይህ ሰፊ የሆነ በዛ ላይ ደግሞ ያለው የሰው ብዛት እንግዲህ ያ ሁሉ ከአዳም መውጣት ጀምሮ እስከ ክርስቶስ መምጣት ድረስ በጣም ብዙ ሕዝብ ነበር፣ በጣም ብዙ ጊዜ ነበር። ይሄ ሁሉ ሲሆን ጉልበት የፈሰሰው የእንስሳ ደም ያ ቢጠራቀም የደም ወንዝ ይሆናል። ይሄ ሁሉ ሆኖ ኃጢአትን ሊያስወግድ አልቻለም ሲባል ያሳፍራል። ታሪያ ከሆነ ታሪያ እንደውም ተስፋ መቁረጥ የሚገባው ለዛ ነገር ኮንች ይሄ ሁሉ ነገር እያለ ሐዋርያው ማብራራት ሲገባው የዕብራውያን ጸሐፊ በደንብ አድርጎ ማብራራት ሲገባው እነዚህ ነገሮች በአንድ ቁጥር በአጭር ጥቅስ ይህን ሁሉ ስርዓት ደመሰሰው። ቁጥር 12 ታላቅ የሆነውን የጌታችን የኢየሱስ ክርስቶስን ስራ ያቀርባል። እርሱ ክርስቶስ ከአይሁድ ካህናት ሁሉ የተለየ፣ ከአይሁድ መስዋዕቶች ሁሉ የተለየ፣ አንድን መስዋዕት ለኃጢአት ካቀረበ በኋላ ስራቸውን ሊፈጽሙ ካለመቻላቸው የተነሳ ሁልጊዜ ይቆሙ የነበሩ ካህናቱ በየዓመቱ ይለናል እኮ። ልዩ ሆኖ ግን ይሄ ለዘላለም በእግዚአብሔር ቀኝ ተቀመጠ ይለናል። ክብር ለእግዚአብሔር ይሁን። እንደ ወገኖቼ ሰው ለምን ወደ ድካም ይመለሳል? እንደ ምን ሆናችኋል? እልህ ካስፈለገ እኮ እልህ መጋባት ያለብን ጽድቃችንና መዳናችንን ከሚወስድብን ነው ከሚጋፋብን ከበጎ ህሊናም የተነሳ። ምክንያቱም ይሄ በጎ ህሊና አንዳንድ ጊዜ የሚያደርገው ነገር አለ። አንተ ኃጢአተኛ ነህ ተመለስ ይላል። ምክንያቱም በጎ ህሊና ለንስሐ የሚያነቃቃ ስለሆነ ማለት ነው።
ግን ሰው በበጎ ህሊና ብቻ እንዲቀመጥ ንጹህ ህሊናን እንዳያይ ግን የተደረገበት ወይም የተከደነበት አይኑ የተሸፈነበት ጉዳይ አለ። ምን የክርስቶስ ስራ ህይወት ሊሰጠው እንደሚችል ሊያበረታው እንደሚችል ተስፋ እንዳይቆርጥ ሊያደርገው እንደሚችል ወቀሳውን ሊገስጽ እንደሚችል ይህን ሸፍኖብናል። ስለዚህ ወገኖቼ የክርስቶስን ስራ ሞር ገልጦ ያሳየናል ማለት ነው። ክርስቶስ ለዘላለም በእግዚአብሔር ቀኝ ከተቀመጠ ስራውን እንደጨረሰ የሚያሳይ ነው። ዘላለማዊ ምስክር እኮ ነው የሚነግረን። በቃ በእግዚአብሔር ቀኝ ከተቀመጠ ስራው እንዳልቋል ማለት ነው። የቤዛነት ስራው ወገኖች፣ የቤዛነት ስራውን አስተውሉ። የቤዛነት ስራውን በተመለከተ ዳግመኛ ከተቀመጠ አይነሳም። በእግዚአብሔር ቀኝ በመቀመጡ ስራው በእግዚአብሔር ዘንድ ተቀባይነትን ያገኘ ስራ መሆኑን እናውቃለን። አሁን ተቀምጧል። ስራው ለዘላለም ተቀባይነት እንዲኖር ሆኗል ማለት ነው። እግዚአብሔር ይመስገን። ለዘላለም ተቀባይ ቢሆኑ በየዓመቱ አይቆሙም ነበረ የአይሁድ ካህናት። ስለዚህ ንጹህ ህሊና እንዳለን የምናውቀው በዚህ ነው ወገኖች። ይኸውላችሁ ለዘላለም የተቀመጠው ጌታ የኔና የእናንተን አበሳ ደምስሶ ነው። በዚህ አበሳ እንዳንጠየቅ አባቴ ሆይ ቃል ግባልኝ ያለ ነው የሚመስለው። በደሙ ካስታረቀን የማስታረቅን አገልግሎት ከሰጠን እያለ ያው ኃጢአታቸውን አይቆጥርባቸውም ዳግም በደላቸውን አላስብም እንደተባለው ማለት ነው። እንዴ ደስ ደስ የሚለንን ብቻ የስጋን ሀሳብ በእውቀት የተቀመጠን ነገር ብቻ እየወሰድን እንዴት እንኖራለን ወገኖቼ? መጽሐፍ ካልተጠና ይሄ አይገባን። እግዚአብሔር ይመስገን እንድናጠናው የረዳን እግዚአብሔርን እጅግ አድርገን እናመሰግናለን። በእውነት ቶሎ ብዬ ሰዓታችን አልቋል። ቶሎ ብዬችን ልጨርሳት ምንድን ነው አሁን እንግዲህ አሁን እስከ ቁጥር 12 ያለውን ነው። የሚቀጥሉት ሁለቱ ቁጥሮች 13 14 ጌታችን መድኃኒታችን ኢየሱስ ክርስቶስ ለዘለቄታ በእግዚአብሔር ቀኝ መቀመጡ ለጠላቶቹም ሆነ ለምዕመናን የሚያስከትለውን ውጤት ነው የሚያሳየው ማለት ነው። ምንድን ነው? ጠላቶቹን ምን እንደሚጠብቃቸው ያሳያል። ፍርድ ይጠብቃቸዋል። ምክንያቱም ስራውን አልተቀበሉም። አያችሁ፣ ላመኑና ለተቀበሉ የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው ነው የተባለው አይደል? እዛ ዮሐንስ ወንጌል ላይ። ስለዚህ አሁን ጠላት ለሆኑት ወይም ላልተቀበሉት ለነዚህ ፍርድ እንደሚጠብቃቸው ያሳያል። ምክንያቱም ስራውን አልተቀበሉም። ኃጢአታቸውን ለማስወገድ ሌላ የቀረ የሚሰራ ስራ ስለሌለ ስለዚህ ክርስቶስ ጠላቶቹ የእግሩ መረቀጫ እስኪደረጉ ድረስ ምን ይላል ማለት ነው? ይጠብቃል። ይሄን የሚያደርገው እርሱን እንዳያምኑ የሚያደርገው የጥንት ጠላታችን ነው። አንድም መላእክትና መላእክቶቹን ጥሏል ተብሏል አይደል እንዴ? ሚካኤል በሰማይ ሰይፍ ሆነ በሰማይ ሰልፍ ሆነ ብሎ ዮሐንስ ራእይ እንደሚነግረን ማለት ጠላትና አሁን መላእክቶቹን ዘንዶንና መላእክቱን ካለ ያሳመናቸው ማለት ነው። ልክ እንደዛው ዛሬ ዲያብሎስ ወይም የስጋ ሀሳብ በአእምሯቸው በልባቸው ሰርቶ የእግዚአብሔርን ስራ አዳክሞ አዳፍኖ ሰዎች ቀና እንዳይሉ በክርስቶስ የክርስቶስ ስም አንቋሾ ሰዎች ስለ ክርስቶስ እንዳይናገሩ ሌላ የሚናገሩትን ደርቦ አስቀምጦ ድንዛዜ ያለ እምነት መኖርን ሰዎች ላይ እየጨመረ እያመጣ በእርሱ ስር ያደርጋቸዋል። ስለዚህ ሰዎች ግዴለሽ ይሆናሉ ለክርስቶስ። እንኳን የማያምኑ ቀርቶ የሚያምኑ እንኳን ዛሬ ግዴለሽ እየሆኑ ነው ለክርስቶስ።
ስለ ክርስቶስ ከሚሰሙ ስለ መልአኩ ሚካኤል ቢሰሙ ደስ ይላቸዋል። ስለ ክርስቶስ ከሚሰሙ ስለ እመቤታችን ቢሰሙ ደስ ይላቸዋል። አንስማ ማለት አይደለም። ዶሚክ ሚሮንግ እያለ ያለ ነው። ግን ሰው የሚበልጠውን ነገር እንኳን እንዳያውቀው እንዳይረዳው ድንዛዜን አሳድሯል በውስጣችን። አሁን ደግሞ የመጣው ድንዛዜ ምንድን ነው? ስለ ክርስቶስ ከተናገረ አስመሳይ ነው። የወጡትማ በወጡት እምነት ነው የሚያወሩት፣ በዛው በወጡበት እምነት ነው የሚያወሩት። ግን በቤተ ክርስቲያናችን ያለው ግን የሚገርም ስለ ክርስቶስ ሲነገር ቶሎ አእምሯችን የሚሄደው ታድሶ ከእምነት የወጣ አሁን በእነዚህ ሰዎች ምክንያት እውነት እንኳን እየተሸፈነብን መጥቷል እኮ። ሊኖሩ ይችላሉ እኮ እነዚህ ሰዎች በውስጣችን የሐሰት ትምህርትን የሚነዙት ሊኖሩ እኮ ይችላሉ። ግን በእነዚህ ሰዎች ምክንያት ዲያብሎስ ምን አደረገ? ወደ እውነት ሰዎች እንዳይመጡ ደግሞ በእምነቱ ውስጥ ሌላ ድንዛዜን ጨመረ። እነሱን እያየን እዚህ እምነት እንዳይሰበክ እየተደረገ ነው። የቱን እንለፍ ወገኖቼ? የቱን እንስማ? የቱን እንይ? ጳውሎስ ያለው ነገር ያሳርፈኛል እዚህ ላይ። አሁንስ እግዚአብሔርን ወይስ ሰውን ደስ አሰኛለሁ? እግዚአብሔርን ሰውን ከመስማት ይልቅ እግዚአብሔርን መስማት ይሻላል እንዳሉ ሐዋርያቱ ማለት ነው። ይሄ አይነት አመለካከት፣ እንዲህ አይነት አስተሳሰብ በውስጣችን ድካምን፣ ትንዛዜን እየጨመረ ወደ እግዚአብሔር ክብር እንዳንመጣ ማለት ነው። ስለዚህ አሁን ልብ አድርጉ፣ ንጹህ ህሊና ምን ያደርጋል ነው እያለን ያለ ነው። ንጹህ ህሊና በተስፋ እንድንኖር ያደርገናል። ምን? በእግዚአብሔር ስራ፣ በክርስቶስ ስራ እንደ ዳንን ወደ እግዚአብሔር የምቀርበው በእርሱ ስራ በእርሱ ቸርነት ነው ብዬ እንድቀበል እንድቀርብ ያደርገኛል ማለት ነው። ስለዚህ እነዚህ ሁለቱ ቁጥሮች ስራውን ላልተቀበሉ ፍርድ እንደሚቀርብባቸው፣ የሚቀደሱትን በተመለከተ ደግሞ ምን አለ? ክርስቶስ ከሙታን ተነስቶ በመክበሩ ፍጹማን እንዳደረጋቸው በስራውም የሚያምኑትን ክርስቲያኖችን ወይም ምዕመንን ፍጹም እንዳደረገ የከበረ ስጋችንን ለመቀበል እንጠብቃለን ማለት ነው። ነገር ግን ምን ሆናል? ነፍሳችን በእግዚአብሔር አይን ፊት በክርስቶስ ስራ ከኃጢአት ፍጹም ነፃ እንደሆነች ያሳየናል። ይሄ እንግዲህ ምንድን ነው ወገኖቼ? እግዚአብሔር በሚያየው እንጂ እኛ በምናየው አይደለም። በጣም የሚገርመው ነገር ግን የጠየቀን ነገር ወይም የጠየቀን ጥያቄ ቀላል ነው፣ እንድናምን ነው። ካላመነ አለማመንም ይቻላል። ግን ሰው በድካም እንዴት ይኖራል? አንድ ሊቅ የተናገረው አንድ መጽሐፍ ላይ ያነበብኩት ነገር ምን አለ? አብና ወልድ በጌታችን በኢየሱስ ክርስቶስ ወይም በራሱ በወልድ መስዋዕትነት ቀደም ሲል ከተፈጸመውና እንድናምነው በቃሉ ከተገለጠው የላቀ ለኃጢአታችን የሚያደርጉልን ተጨማሪ ነገር የለም ይላል። ምንድን ነው? አብና ወልድ በጌታችን በኢየሱስ ክርስቶስ በራሱ በወልድ መስዋዕትነት የሆነው ማለት ነው። ለኃጢአታችን ከእርሱ ሌላ ተጨማሪ ነገር የለም።
ስለዚህ ክርስቶስ ለዘላለም እንደተቀመጠ ሁሉ ምዕመናንም ለዘላለም ምን ብለዋል ነው የሚለን፣ ተቀድሰዋል። ስለዚህ ተቀድሻለሁ የሚል ስሜት ከተሰማኝ እግዚአብሔርን ማክበር ስሜት ውስጤ ሊገባ ይገባል። ያ ስሜት እስካላሳረፈኝ ድረስ መቀደሴ በትክክል ለአፍ አይደለም ወገኖቼ፣ መቀደሴ በትክክል በእምነት እስካልተቀበልኩት ድረስ እግዚአብሔርን አልፈራም። ሰው እኮ ክብሩን ሲያውቅ እኮ ነው እግዚአብሔር የሚፈራው። አያችሁ፣ ሰው አየኝ አላየኝ ብሎ ኃጢአትን አያደርግም። ለምን? የቅዱሱ የእግዚአብሔር ልጅ ቅዱስ ነው። ስለዚህ እግዚአብሔር ቅዱሱ እግዚአብሔር ምን ይላል? ያያል ማለት ነው። ስለዚህ እግዚአብሔር ስለሚያይ በእግዚአብሔር ዘንድ ሁልጊዜ እንደሚታይ ሆኜ ነው የምኖረው ማለት ሰዎች ወይም በሰዎች ፊት ኃጢአትን እንደማላደርግ ሁሉ እግዚአብሔር ልክ እነዛ ሰዎች ፊል እንደማረጋቸው እንደዛ ፊል እያረኩት እኖራለሁ ማለት። ይሄ ከሆነ መቀደሳችን በትክክል ይገባናል ወገኖቼ። ይሄ ከሆነ በትክክል በጌታ ስራ እንዳረፍን ይገባናል። ስለዚህ አሁን ምንድን ነው የሆነው ያላችን እንደሆነ ይሄ ንጹህ ህሊና የመጣው በምንድን ነው ያላችን እንደሆነ በጌታችን በመድኃኒታችን በኢየሱስ ክርስቶስ ስራ ነው ነው በእኔና በእናንተ ስራ አይደለም። የእኔና የእናንተ ስራ መልሶ ክስን ያመጣል። በሞቅታና በቅዝቃዜ ውስጥ እኮ ነው የሚያሳልፈን። ዛሬ ስንጾም ደስ ይለናል። ዛሬ በቃ እንደ ፍጹም ጥሩ ስሜት ተሰማኝ እንላለን። ጾሟ ስታልፍ ደግሞ የለንም እዛ ቦታ ላይ። ይሄ ስሜት ለምን መጣ ያለን እንደሆነ በትክክል ሰው የዳነበትና የሚኖረውን ዓላማ ስላላወቀውን ቢያውቀው ኖሮ እንደ ሌላው ጊዜው እንደ ሁልጊዜው እግዚአብሔርን እንደተረዳው አይነት ህይወት ይኖራል ማለት ነው። እግዚአብሔር ይመስገን። ስለዚህ ለዘለቄታ ከተቀመጠ ለዘለቄታ ፍጹማን ሆነዋል ነው የሚለን የሰው ልጆች። እያልኩ ያለሁት ወገኖቼ የክርስቶስን ስራ ነው መጽሐፉ የሚለውን። ንጹህ ህሊና ያገኘው የመጀመሪያ በእግዚአብሔር ፈቃድ ነው ብለናል ከቁጥር 5-10። አሁን ደግሞ በክርስቶስ ስራ ነው ከቁጥር 11-14 ያየ ነው ማለት ነው። እግዚአብሔር ቢፈቅድ ብንኖር ከቁጥር 15 እስከ ቁጥር 18 የመጨረሻውን በጎ ንጹህ ህሊና ያገኘንበት የመንፈስ ቅዱስን ምስክርነት የምናይበት ይሆናል ማለት ነው። ይቅርታ ሰዓታችሁ ስለወሰድኩ ለዛሬ በቃናል። ያስተማረን አምላካችን ስሙ የተመሰገነውን እግዚአብሔር ይባርካችሁ። ስብሐት ለእግዚአብሔር።